በአይነቱ ልዩ የሆነ የቤተሰብ ነጻ መውጣትና ይፈውስ ጊዜ ማክሰኞ መስከረም 10 በቢሾፍቱ ከተማ በዋና የቤተ ክርስቲያናችን አጥቢያ ወይም በወንደርስ አጥቢያ ይካሄዳል። በዚህ በአርነት አመት ቤተሰቦን ከየትኛውም አይነት መርገም ነጻ ለማውጣትና ለመፈወስ እንዲሁም ልጆችም ወደ ትምህርት ገበታ ከመግባታቸው በፊት በእግዚአብሔር እንዲካለሉና ከየትኛውም አይነት ውጊያና ፍላጻ እንዲጠበቁ የሚሆንበት ልዩ ፕሮግራም ነው። ያ ብቻ ሳይሆን ለርሱና ለቤተሰቦ ከየትኛው ማይነት የፋይናንስ ክልከላ የሚለቀቁበት ከጠላትም ውጊያ የሚጠበቁበት ልዩ ያግልክሎት ጊዜ ነው። በዚህ ፕሮግራም ላይ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰላቀው እናንተን በኃይልና በሞገስ ያግለክላችኋል። እግዚአብሔር ዛሬ ሁላችሁንም የጠራው የቤተሰብን መርገም ሊሰብር ነው። በእናንተ ቤተሰብ ላይ በዚህ አመት የታቀደ የትኛው የጨለማ እንስስ እግዚአብሔር አምላክ ዛሬ ልክ እንደዚህ ውሃ ይገለብጣዋል። አሜን ካላችሁ አሜን በሉ። ይሄ ልጅ 2013 አመት ብለት ግንቦት 13 ታመመበት። ጥዋት 11 ተኩል ምንም ማላቆ መንገድ ነው። እሽታውን ማይቻላቅም ሲታመመም ታሟቅም ተወልዶ ይሄናላም። ጥዋት 11 በዚህ ሲነሳለሱ ልክ ሬሳ ሆነ። አተገበ እየተኛ ሬሳ በቀሬሳ ማረጋ አጣው። እንዲ ራቁት የዲጄ እንዲ ተሸክሙ ያን እንትን በዚህ ጠበል በዚህ ምጫ ያልጨመርኩበት ነገር የለም። በቃ ድረሰጋው ዘዱኛለ። በቃ ሱራሱ አምሌ 5 ድረሰጋው ዘዱኛለ። ልክ ያንኔው 3 ሰዓት ነው ምናምን ድረስ በቃ 3 ሰዓት ከዛ 3 ሰዓት ምናምን ተነሳ። ከዛ በኋላ ይሄው እግዚአብሔር ምስጋና ገለታ ይደሰ ኢየሱስ ክርስቶስ ይሄው አሁን ድረስ አመት ከምናምን ምንም አልነካው። ልጄ ታማ ሚያማትም ደግሞ ሁዷ ውስጥ ነው ይወጋኛል ለምትለው ትጮሃለች። በቃ ከቁጥጥር ውጪ ነው የሆነችው። ምንም ማድረግ አልቻለም። ያው እሷ ኢማም ሲጀመራት ማለት ነው ምግብ የለም ምንም በቃ እንቅልፍ የለም። እንዲሁ ስንጮህ ነው የምናድረው ማለት ሁላችንም አጠቃላይ እና ይሄን እቺ ልጅ ሐኪም ቤት ወሰድኳት ሆስፒታል ጳውሎስ ሆስፒታል ወስጄ አልትራሳውንድ ተነሳች ኤክስሬይ ሁሉ ተነሳች ምንም የለም ነው የተባለው። በቀጠሮ ያመላለሱ ነበር ለዚህ እየተቸገርኩ ነበር ስራይ መስራት አልችልም ነበር እና ቀጥታ መጣው ተጸለየልኝ። ይሄው ልጅ ከዛ ሰዓት ጀምሮ ማለት ነው ደህና ናት ምንም ችግር የለባትም። እግዚአብሔር የተመሰገነ ይሁን። ልጅ በጽኑ ህመም ታማ ያልወሰድኳት ያው እሷ ኦርቶዶክስ ነች በጣም በጽኑ ታመመች። ያልሄደችበት ጸበል የለም ያልወሰድኩበት ህክምና የለም። ነገር ግን ምንም መፍትሄ በጠፋበት ሁኔታ ላይ እዚህ ጀመጣው የዘንዶ መንፈስ ተመታ ከለዋ ላይ ብሎ ሲል ወደቀ። ከዛ በኋላ አንዲትም ቀን ታማ ጸጓሯንም ራስ ምቷታንም ለቋት ሄደ። ኦኬ ገላታለሁ። ኦኬ መግደል ፈልጋለሁ። ኦኬ እዚህ እጅ ላይ ምንድን ነው ያስቀመጥከው? እጇ ላይ በቃ ሰርታ እንዳትሄድ ሰርታ ሰው እንዳትሆን ሰው እንዳትሆን። ስንት ሆናችሁ ነው እዚህ እጇ ላይ የተቀመጣችሁ? ኖይ ሰፈር ቁጥር የለንም። እጇ እንዳታሳድግ እያረኳት ነው። አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ በዋና የቤተ ክርስቲያናችን አጥቢያ። ሁላችሁም ተጋብዛችኋል።